ሰላም ጠነስትልን የትውድዳችሁ ተመልካቾቻችን ከኢሳት ቴሌቪዥን የሰዓቱን ዜና ይዤ ቀርብ ያለው እመቤት አክሊሉ ነኝ እስከ ፍጻሜው ድረስ አብራችን ቆዩ በሰንደቅ ዓላማችን ስር ተሰባስበን የኢትዮጵያን ህብረ ብሔራዊ አንድነት እናጸናለን ሲል የመንግስት ኮሚኒኬሽን አገልግሎት ገለጸ አገልግሎቱ ዛሬ የሚከበረውን የሰንደቅ ዓላማ ቀን አስመልክቶ ለመላው ኢትዮጵያውያን የእንኳን አደርሳችሁ መልእክት አስተላልፏል የ የኢትዮጵያ ሰንደቅ ዓላማ የሉዓላዊነታችን ምልክት የነፃነታችን አርማ የክብራችን መገለጫ ነው ሲል አውስቷል በሰንደቅ ዓላማችን ስር ተሰባስበን የኢትዮጵያን ህብረ ብሔራዊ አንድነት እናጸናለን ያለው አገልግሎቱ ዛሬ ላይ ለዋላዊነታችን በዘላቂ ታዋቂነት ሊረጋገጥ የሚችለው ሀገራችንን ከልመና ነጻ ስናውጣት ነው ብሏል ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት ቻይና ቤጂንግ ገቡ ጠቅላይ ሚኒስትር አብይ አህመድ ና ቀዳማዊት እመቤት ዝናሽ ታያቸው ለይፋዊ የስራ ጉብኝት ቻይና ቤጂንግ ገብተዋል ጠቅላይ ሚኒስትሩ በቻይና ቆይታቸው በሶስተኛው የቤልት ኤንድሮድ ፎረም ላይ እንደሚሳተፉ ከጠቅላይ ሚኒስትር ጽፈት ቤት የተገኘው መረጃ ያመላክታል በኢትዮጵያ በኮሌራ ወረርሽ 327 ሰዎች መሞታቸውን የተባበሩት መንግስታት ድርጅት ዓለም አቀፍ የህፃናት የነፍስ አድን ፈንድ ዩኒሴፍ አስታወቀ ዩኒሴፍ በኢትዮጵያ ያለውን የሰብዊ ሁኔታ አስመልክቶ ባወጣው ሪፖርት በኢትዮጵያ 327 ሰዎች በኮሌራ ወረርሽኝ ምክንያት መሞታቸውን ይፋ አድርጓል ይፋ ባደረገው ሪፖርት እስከ መስከረም 19 ቀን 2016 ዓም ድረስ የተረጋገጡ ወደ 250 የሚጠጉ የኮሌራ ተጠቂዎች መመዝገባቸውንም ገልጿል የተከሰተ ወረርሽኝ ከኦሮሚያ ክልል ቀጥሎ ደቡብ ና ሌሎች አካባቢዎች መዛመቱ የተገለጸ ሲሆን አሳሳቢነቱ እየጨመረ መምጣቱ ተነግሯል በቂ ያልሆነ የመጸዳጃ ቤት የተበከለ ውሃና ደካማ የሆነ የንጽህና አጠባበቅ ለኮሌራ ወረርሽኝ እንዲስፋፋ ዋነኛ ምክንያት መሆኑ ተመላክቷል እንደ ተመራማሪዎች ገለጻ በየአመቱ ከ13 እስከ 4 ሚሊዮን የሚደርሱ ሰዎች በኮሌራ የሚጠቁ ሲሆን በአለም ዙሪያ ከ21 እስከ 143 ያህል ሰዎች በኮሌራ ምክንያት ይሞታሉ በሲዳማ ክልል የአፈር ማዳበሪያ ስርቆት ፈጽመዋል የተባሉ ተጠርጣሪዎች ተጠያቂ እየተደረጉ መሆኑን የክልሉ ሰላምና ጸጥታ አስተዳደር ቢሮ አስታወቀ የሲዳማ ክልል ሰላምና ጸጥታ አስተዳደር ቢሮ ሀላፊ አቶ አለማየው ጢሞቴዎስ በክልሉ ባለፈው በጀት አመት 2140 ኩንታል የአፈር ማዳበሪያ ስርቆት ተፈጽሟል ብለል የአፈር ማዳበሪያው በምርት ዘመኑ ለአርሶ አደሩ በተመጣጣኝ ዋጋ እንዲሰራጭ መንግስት ከ28 ሚሊዮን ብር በላይ ድጎማ ያደረገበት እንደሆነም አንስተዋል የተመዘበረው አፈር ማዳበሪያ አርሶ አደሩ ማሳ ደርሶ ቢሆን ና በአግባቡ ጥቅም ላይ ቢውል ኖሮ ከ ሺ ኩንታል በላይ ምርት ሊያገኝ የሚችለውን አርሶ እንዲያጣ አድርጓል ያሉት ሀላፊው የደረሰው ጉዳት በገንዘብ ሲተመን አንድ ቢሊዮን ብር በላይ መሆኑንም አመልክተዋል ከጉዳዩ ጋር በተያዘ 148 ተጠርጣሪዎች በህግ ቁጥጥር ስር እንዲውሉ ተደርጓል ተጠያቂ ለማድረግ እየተሰራ መሆኑንም አመልክተዋል ዘገባው የኢትዮጵያ ፕሬስ ድርጅት ነው የአክሲዮንና የብድር ሰነዶች ሽያጭ የሚተዳደርበትን ረቂቅ መመሪያ ማዘጋጀቱን የኢትዮጵያ ካፒታል ገበያ ባለስልጣን አስታወቀ መመሪያው ወደ ትግበራ ሲገባ ከአክሲዮን ሽያጭ ጋር በተያያዘ በኢትዮጵያ እየታየ ያለውን ችግር ለመፍታትና በተለይም ኢንቨስተሮችን ከተሳሳተ መረጃና ከማታለል መመሪያ ወደ ትግበራ ሲገባ ከአክሲዮን ሽያጭ ጋር በተያዘ በኢትዮጵያ እየታየ ያለውን ችግር ለመፍታትና በተለይም ኢንቨስተሮችን ከተሳሳተ መረጃና ከመታለል ለመጠበቅ የሚያስችል ነው ብለዋል ባለስልጣኑ ባለስልጣኑ ሰነደ ሙአለ ነዋይ ግብይት መመሪያ በሚል የሚጠራውን የአክሲዮንና የብድር ሰነዶች ሽያጭ የሚተዳደርበትን ረቂቅ መመሪያ ለህዝቡ ይፋ ማድረጉም ተገልጿል የኢትዮጵያ የካፒታል ገበያ ባለስልጣን በአዋጅ ቁጥር 1248 ህዝባር 2013 ከተሰጡት ስልጣን እና ተግባራት መካከል አንደኛውና ዋነኛው የሰነደ ሞአለ ንዋይ የአክሲዮንና የብድር ሰነዶች ለህዝብ ለሽያጭ የሚቀርቡበትን ተግባራት በተመለከተ ተገቢውን የህግ አሰራር መዘርጋት ነው የውጭ ዜና ናይጄሪያ የነዳጅ ምርቷን በቀን ወደ ሁለት ሚሊዮን በርሜል ከፍ ልታደርግ መሆኑን አስታወቀች በአቡጃ የዘርፉ ባለድርሻ አካላት በሰባት አዳዲስ ደንቦች ላይ ለአንድ ሳምንት ያክል የቆየ ውይይት አድርገዋል የናይጄሪያ የላይኛው ተፋሰስ ቁጥጥር ኮሚሽን ዋና ስራ አስፈጻሚ ግቤንጋ ኮምላፌ እንደተናገሩት በተያዘው አመት መጨረሻ ላይ በቀን 2 ሚሊዮን በርሜል ነዳጅ ለማምረት መታቀዱን ገልጿል ከመካከለኛ እስከ አጭር ጊዜ በተቀመጠው እቀደ መሰረትም በቀን የሚገኘውን የነዳጅ ምርት ወደ አራት ሚሊዮን በርሜል ከፍ ለማድረግ እንደሚሰራ ነው የገለጹት ሀገሪቱ አሁን ላይ በተለያዩ ችግሮች ሳቢያ የምታመርተው ነዳጅ በቀን 13 ሚሊዮን በርሜል መሆኑን በመድረኩ ተነስቷል በጋዛ ሆስፒታሎች ያለው መጠባበቂያ ነዳጅ በ24 ሰዓታት ውስጥ ተሟጦ ሊያልቅ እንደሚችል የተባበሩት መንግስታት ድርጅት አስታወቀ የመጠባበቂያ ጀነሬተሮችን ማቋረጥ በሺዎች የሚቆጠሩ ህሙማንን ህይወት አደጋ ላይ ይጥላል ሲል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ በድረገጹ ገጹ አስፍሯል በሙሉ ከበባ ላይ ባለችው ጋዛ ውሃ ምግብ ኃይልና መድኃኒት አቅርቦት እየተመናመነ የሚገኝ ሲሆን የተለያዩ የረዴት ድርጅቶችም ሰብአዊ እርዳታ ለማድረስ መዳረሻዎች እንዲከፈቱ ጥሪ እያቀረቡ ይገኛሉ ቻይና እስራኤል በጋዛ የፈጸመችው ድርጊት ራስን ከመከላከልም ያለፈ እንደሆነ አስታውቃለች የቻይና የውጭ ጉዳይ ሚኒስትር ዋንግዩ ከሳውዲ አቻቸው ፌሰል ቢን ፋርሃን አል ሳውዲ ጋር በስልክ ስለ እስራኤል ሐማስ ፍልስጤም ጦርነት ዙሪያ መወያየታቸው ተዘግቧል እንደ ዘገባው ከሆነ ቻይና የእስራኤል ድርጊት ራስን ከመከላከል ያለፈ እንደሆነ ታምናለች ተብሏል በመሆኑም እስራኤል በሐማስ ጥቃት ምክንያት መላው ፍልስጤማውያንን ከመጉዳት እንድትታቀብ ዋንጊዩ አስጠንቅቀዋል ተብሏል የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ጀምስ ክሌቨር ሰላማዊ ሰዎች ለስቃይ ለመዳረጋቸው ተጠያቂው ሀማስ ነው ማለታቸው የሚታወስ ነው ሚኒስትሩ ለፍልስጤማውያን ስቃይ ተጠያቂው ሀማስ ነው ብለዋል በአፍጋኒስታን ከ ሺህ በላይ ሰዎችን የገደለው ሁለት ከባድ ረደ መሬት ከተከሰተ ከቀናት በኋላ ምዕራባዊ ክፍሏ በሌላ ርደ መሬት ተመታ የአሜሪካ ጂኦሎጂካል ሰርቬይ እንዳለው በ63 ማግኒቱዩድ የተለካው ርደ መሬት የሄራት ከተማ አቅራቢያን መቷል እንደ አካባቢው የጤና ባለስልጣናት ከሆነ በዚህ ርዕደ መሬት ቢያንስ የአንድ ሰው ህይወት አልፏል ሌሎች መቶ ሰዎች ደግሞ ጉዳት ደርሶባቸው በግዛቷ በሚገኝ ሆስፒታል ህክምና እየተደረገላቸው እንደሚገኝ የአለም ጤና ድርጅት አስታውቋል በቅርቡ ተከስቶ በነበረው ርደ መሬት ከሞቱት መካከል ከዘጠና በመቶ በላይ የሚሆኑት ሴቶችና ህጻናት መሆናቸውን የተባበሩት መንግስታት የህጻናት ድርጅት ዩኒሴፍ መግለጹ አይዘነጋም የአሜሪካ ጂኦሎጂካል ሰርቬ እንዳለው አዲስ የተከሰተው ርዕደ መሬት ማዕከል ያደረገው ከሄራት ሰሜን ምዕራብ 30 ኪሎ ሜትር የሚርቅ አካባቢ ነው የትውድዳቹ ተመልካቾቻችን ከኢሳት ቴሌቪዥን የሰአቱ ዜና ይህንን ይመስል ነበር ከሌሎች ቀሪ ዝግጅቶቻችን ጋር መልካም ቆይታ